በቀሲስ በላይ መኮንን ላይ የክስ መመስረቻ የ15 ቀን ጊዜ ሰጠ ይላል የምሽቱ አብይ ርዕስ ዘገባችን። አቃቤ ሕግ የፖሊስን የምርመራ መዝገብ ተመልክቶ ክስ ለመመስረት የጠየቀው የ15 ቀን ጊዜ ተፈቅዶለታል። ሊቀ አእላፍ ቀሲስ በላይ መኮንንን ጨምሮ ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ በማድረግ የተጠረጠሩት ሶስት ግለሰቦች ዛሬ ሐሙስ ለሶስተኛ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው ክርክር ተደርገዋል። አቃቤ ሕግ ሊቀ አእላፍ ቀሲስ በላይንና አብረዋቸው የታሰሩ ሁለት ግለሰቦችን በከባድ የሙስና ወንጀል መጠርጠሩን ለችሎቱ ገልጿል። የተጠርጣሪዎቹ ጠበቆች በበኩላቸው የአቃቤ ሕግ የተጨማሪ ጊዜ ሳያስፈልገው ክስ መስርቶ መቅረብ እንደነበረበት ገልጸው ደንበኞቻቸው በዋስ እንዲለቀቁ ጠይቀዋል። በቅድሚያም አርዕስቶቹን ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ሰብሳቢና ዋና ጸሐፊ ዛሬ መታሰራቸው፣ በኬንያ ከባድ ዝናብ ባስከተለው ጎርፍ የሞቱ ሰዎች ቁጥር 188 ስለመድረሱና ኮሎምቢያ ከእስራኤል ጋር ዲፕሎማሲያዊ ግንኙነቷን እንደምታቋርጥ ማሳወቋ የሰዓቱ አበይ ዜናዎች ናቸው። ወደ ዜናዎቹ ሳልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲዩም በላይ ዛሬ ሚያዝያ 24 2016 ዓ.ም ከመኖሪያ ቤታቸው በጸጥታ አካላት ተወስደው መታሰራቸውን ማኅበሩና ቤተሰቦቻቸው ገለጹ። ማኅበሩ በፌስቡክ ገጹ ላይ ባወጣው መረጃ ሁለቱ የማኅበሩ መሪዎች ሜክሲኮ የሚገኘው ፌዴራል ፖሊስ የወንጀል ምርመራ ቢሮ እንደሚገኙና መኖሪያ ቤታቸው መፈተሹን ገልጿል። የሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም ባለቤት ወይዘሮ አይን አለም እና ዋና ጸሐፊ መምህር ዋሲዩም በላይ ባለቤት ወይዘሮ ዘውድነሽ አዱኛ አመራሮቹ በዛሬው ዕለት ከቤታቸው ተወስደው መታሰራቸውን ለአሜሪካ ድምፅ አረጋግጠዋል። ባለቤታቸው ዛሬ ጠዋት ከቤት ሲወሰዱ በቦታው እንዳልነበሩ የተናገሩት ወይዘሮ አይን አለም የባለቤታቸው መታሰርን ከልጆቻቸው መስማታቸውን ተናግረዋል። እስከ ምሽት ድረስም እርሳቸውም ሆኑ ሌላ የቤተሰብ አባል ዶክተር ሙሉጌታን እንዳላዩቸውም ተናግረዋል። የመምህር ዋሲዩም በላይ ባለቤት ወይዘሮ ዘውድነሽ ቢሆኑ ባለቤታቸው መታሰሩን ከማረጋገጥ ውጪ ተጨማሪ መረጃም አልሰጡንም። አድማጮች፣ በዚህ ዘገባ ላይ ተጨማሪ መረጃ ይዘን የምንመለስ ይሆናል። ኬንያ ውስጥ እንደ አውሮፓውያን አቆጣጠር ካለፈው መጋቢት ጀምሮ በደረሰው አውዳሚ የጎርፍ መጥለቅለቅ አደጋ የሞቱ ሰዎች ቁጥር 188 መድረሱን የሀገር አስተዳደር ሚኒስቴሩ ዛሬ አስታወቀም። እስካሁን ያልተገኙ በርካታ ሰዎች መኖራቸውንም ሚኒስቴሩ አክሎ አስታውቋል። በኬንያና በሌሎች የምስራቅ አፍሪካ ሀገሮች በተከታታይ የጣለው ከባድ ዝናብ የብዙ ሰዎች ሕይወት ከማጥፋቱም ሌላ ባስከተለው የከፍታ ቦታዎች መናድ ነዋሪዎችን ካለመጠጊያ አስቀርቷል። መንገዶችን፣ ድልድዮችና ሌላም የመሠረተ ልማት አውታሮችንም አውድሟል። የኬንያው የአገር አስተዳደር መግለጫ እንዳለው በጎርፉ አደጋው 125 ሰዎች የተጎዱ ሲሆን 90 ሰዎች የደረሱበት አልታወቀም። ትናንት ረቡዕም በዝነኛው የማሳይ ማሪያ ዱር አራዊት ፓርክ አካባቢ በጣለው ዝናብ ምክንያት አቅራቢያ ያለው ወንዝ ሞልቶ በመጥለቅለቁ 100 ጎብኚዎች ጨምሮ በርካታ ሰዎች መውጫ አጥተዋል። የእርዳታ ሰራተኞች በአየርና በየብስ 90 ሰዎችን ለማውጣት እንደቻሉ የሚኒስቴሩ መግለጫ አመልክቷል። የኬንያ ፕሬዚዳንት ዊልያም ሩቶ የጦር ሰራዊቱ የጎርፍ አደጋ ላይ ባሉ አካባቢዎች የሚኖሩ ሰዎችን በሙሉ እንዲያወጣ ያሰማራሉ ያሉ ሲሆን፣ ተቃዋሚ ፖለቲከኞችና ተሟጋች ቡድኖች በበኩላቸው የሩቶ መንግስት የጎርፍ አደጋ እንደሚከሰት ማስጠንቀቂያ ቢደርሰውም በአግባቡ አልተዘጋጀበትም በማለት ወንጅሏል። ሁማን ራይትስ ዎች ዛሬ ባወጣው መግለጫ የኬንያ መንግስት በአየር ንብረት ለውጥ ሳቢያ ከሚደርሱ አደጋዎች ህዝቡን የመጠበቅ ኃላፊነት እንዳለበት አሳስቧል። ዩናይትድ ስቴትስና ብሪታንያ የኬንያ የጎርፍ ሁኔታን አስመልክተው ዜጎቻቸው ጥንቃቄ እንዲያደርጉ አሳስበዋል። በሎስ አንጀለስ የካሊፎርኒያ ዩኒቨርሲቲ ግቢ ፍልስጤማውያን በመደገፍ የተሰበሰቡትን ተቃዋሚ ሰልፈኞች ፖሊስ መበተን ጀመረ። ሎስ አንጀለስ ከተማ በሚገኘው የካሊፎርኒያ ዩኒቨርሲቲ ግቢ ድንኳን ተክለው የሰፈሩትን የፍልስጤማውያን ደጋፊ ተቃዋሚ ሰልፈኞችን ፖሊስ እየበተነ ነው። ፖሊሶቹ ተቃዋሚ ሰልፈኞች ስፍራውን እንዲለቁ ትዕዛዝ ከሰጡ በኋላ ሰልፈኞቹ ያቆሟቸውን አጥሮች እያፈረሱ ብዙዎችን በቁጥጥር ስር አውሏቸዋል። የፖሊስ እርምጃ ለበርካታ ሰዓታት የቀጠለ ሲሆን መጀመሪያ ላይ የተቃዋሚዎቹ ድንኳኖች አቅራቢያ ከቆሙ በኋላ ለአጭር ጊዜ ገብተው ወዲያውን ሲያፈገፍጉ ተቃዋሚ ሰልፈኞቹ በሆታ አጅቧቸዋል። ከአንድ ሰዓት በኋላ የተላከው ብዛት ያለው የፖሊስ ኃይል የተቃዋሚዎችን አጥሮች እና ድንኳኖችን አፈራርሷል። የብረት ቆብና ፊት መሸፈኛ የለበሱትና ቆመጥ የያዙ ተቃዋሚዎችን እየገበተሩ ማስወጣት ሲጀምሩ ዩኒቨርሲቲው እስራኤልን በሚደግፉ ድርጊት ከመሳተፍ እንዲርቅ በመጠየቅ የተሰበሰቡት ተቃዋሚ ሰልፈኞች ይህ ሰላማዊ ሰልፍ ነው በማለት መፈክር አሰምቷል።
የካሊፎርኒያ ዩኒቨርሲቲው ተቃውሞ በአገሪቱ ዙሪያ ፍልስጤማውያን በመደገፍ እየተካሄዱት ካሉ የተቃውሞ ሰልፎች አንዱ ሲሆን በብዙ መቶዎች የሚቆጠሩ ሰዎችም ታስረዋል። በኒው ሃምፕሻየር ግዛት ዳርትመዝ ኮሌጅ ደግሞ ትናንት ረቡዕ ማታ ፖሊሶች የተቃዋሚ ሰልፈኞች ድንኳኖችን ያነሱ ሲሆን የታሰሩ ሰዎችም አሉ። አፍሪካ ለጃዝ እድገት ጉልህ አበርክቶ እንዳላቸው ይገልጻሉ። በእውነቱ ዛሬ በጣም ትልቅና በጣም ደስ ያለኝ ቀን ነው ብዬ አምናለሁ። በእውነቱ አፍሪካ ለጃዝ የሙዚቃ ሳይንስ እድገትም ያበረከተች ሀገር ነች። ለምሳሌ ኢትዮጵያን እንውሰድ። የደራሼ ብሔር የሚባሉ አሉ ኢትዮጵያ ውስጥ። የደራሼ ብሔሮች አሁን ከኢትዮጵያ ቅኝት ውጭ ናቸው። አሁን እነዚህ ለጃዝ እድገት ምን አበረከቱ ብትል፣ አሁን ታላቁ የአሜሪካን ሳይንቲስት ለምሳሌ ቻሪ ፓርከን ብትወስዱ፣ ኢምፕሮቫይዜሽን የሚለው ፓርት ላይ ስንገባ ሁለት ዲሚኒሽ ስኬሎችን አንድ ላይ ደባልቆ ነው ነፃነቱን ፍሪደሙን የሚወጣበት የሚያሳይበት ማለት ነው። አሁን ከዚህ ከሁለቱ ቅኝት አንደኛውን ሆል ሀፍ ደራሽ ይሰራዋል። ይህ እንግዲህ የኢትዮጵያ ለጃዝ ሳይንስ ኮንትሪቢዩት ያደርገችበት ማለት ነው። ጃዝ ዓለምን የማስተሳሰር ሚና እንዳለውም ኢትዮ ጃዝን በማሳያነት አንስተው አብራርተዋል። አሁን ኢትዮ ጃዝን ብትወስደው ለምሳሌ የሀገራችን አንቺሆዬ ትዝታ አምባሰል ባትን እሱም ከስር በማስቀመጥ ዓለምን ባናቱ ላይ የሚገባ የተገነባ ይህ ነው የጃዝ ኦፍ ሳይንስ ኢትዮ ጃዝ። ስለዚህ ዓለምን በሙሉ ነው የምትሰማው ኢትዮ ጃዝ ላይ። ዓለምን ኢትዮ ጃዝ አንድ አረገ፣ ያፋቀረ፣ ያዋደደ፣ ያዛመደ የሙዚቃ ሳይንስ። ይህንን አፕሪሼት አድርጎ እዚህ በመቅረቡ በጣም አከብራለሁ፣ በጣም አደንቃለሁ። በጣም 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 ደስ የሚል ነገር ነው። እና እንግዲህ ወደፊት ደግሞ ሌላ ፕሮጀክቶችም አሉ። ይህንን ደግሞ አብረን ሰርተን የኢትዮጵያን ትልቅነት የኢትዮጵያን ኮንትሪቢሽን ለዓለም በእንደዚህ አይነት መልኩ እናሳየልን እናሳውቃለን ብዬ ተስፋ አደርጋለሁ። በዚሁ የጃዝ ሙዚቃ ክብረ በዓል ላይ ከተገኙት መካከል የሆኑት የያሬድ ሙዚቃ ትምህርት ቤት ተማሪዎች መሰናዶው ለቀጣይ የሙዚቃ ሕይወታቸው ልምድ የቀሰሙበት እንደሆነ ይገልጻሉ። ሜቲሳ ቀታና ገላኔ ጌታቸው ከአስተያየት ሰጪዎቹ መካከል ናቸው። ይሄ ፕሮግራም አይደለም ለእኛ ለተማሪዎች፣ ለጀማሪ ሙዚቀኞች፣ ትላልቅ ሙዚቀኞች ራሱ ለእነሱ ማበረታቻ አሪፍ ፕሮግራም ነው ብዬ ነው የማስበው። እና እኛም ደግሞ ሞር ፐርፎርም ሲያደርጉ ቁጭ ብለው ሲያወሩ አይተን ኢንስፓየር ያደርገናል በጣም። በቃ ለምንሰራቸው ነገሮች ምን አይነት ስቴፖች ማለፍ እንዳለብን ነው ያገኘሁት። በመጀመሪያ በጣም እድለኛ ነኝ ዛሬ እዚህ በመገኘቴ የዛሬውን ፕሮግራም በመካፈሌ። ጃዝ እኔ ጃዝ ወዳለሁ። ጃዝ ሙዚክ በጣም አይምሮን ያሰራል ብዬ ነው የማስበው። በጣም ፈጣሪ ያደርግሃል። እና ወደፊት ሚያውን ተምሬ ስጨርስ ምናምን የወደፊት የስራው አለሜ ላይ ጃዝ ሙዚክን ባካትት ወይ ደግሞ ጃዝ ሙዚክ ተጫዋች መሆን ዛሬ እዚህ በመገኘቴ በደንብ ነው የተጠቀምኩት። ምክንያቱም የጃዝ ሚኒንግን ተምሬበታለሁ። ታሪኩን በስተገክል በደንብ አብራርተውልናል። ኤደን አቡቻሪ ደግሞ ተከታዩን ብላለች። ምንም እንኳን የክላሲካል ተማሪ በሆንም ጃዝን በጣም የምወደው በጣም ስሜቴን ይነካዋል። ጥልቅ የሆነ የነፍስ ሰላም ነው የሚሰማኝ ጃዝ ስሰማ። እንደነዚህ አይነት ሰዎችን ስታገኝ በጣም ነው አቅም የሚኖር ነገ በሙዚቃ ላይ ተስፋ እንዲኖር ያደርጋል። ምክንያቱም አሁን ያለውበትን ሌቭል ያለውበትን ደረጃ እነሱ ኖረውት አልፎ ነው አሁን ለእኔ እንደ ሞዴል ሆነው ወርክሾፕ እየሰጡ ያሉት ማለት ነው። ስለዛ ከሆነ አመታት በኋላ ራሴን ቴክሳስ ዳላስ ከተማ በሚገኘው የቴክሳስ ዩኒቨርሲቲም ፖሊሶች ተመሳሳይ እርምጃ ወስደው በትንሹ 17 ሰዎች አስረዋል። በኒውዮርክ ፎርደም ዩኒቨርሲቲም ቢያንስ 15 ሰዎች ታስረዋል። በሚኒሶታ ዩኒቨርሲቲም የተቃውሞ ሰልፍ አስተባባሪዎች ትናንት ከዩኒቨርሲቲው ተጠባባቂ ፕሬዚዳንት ጋር መነጋገራቸውን ገልጸው ተቃውሟቸውን እንደሚቀጥሉ ተናግረዋል። በኒውዮርክ የኮሎምቢያ ዩኒቨርሲቲ አስተዳዳሪዎች እየተገባደደ ያለው የትምህርት ሴሚስተር በርቀት እንደሚካሄድም ትናንት አስታውቋል። ፖሊሶች ከትናንት በስቲያ ማክሰኞ በዚያ ድንኳን ተክሎ የሰፈሩትን የተቃውሞ ሰልፈኞች የበተኑ ሲሆን 300 የሚሆኑ ሰዎችንም አስረዋል። ይህ በእንዲህ እንዳለ ትናንት ረቡዕ በፍልስጤም ሀገረ መንግስት ጉዳይ በተካሄደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ ላይ የእስራኤል አምባሳደር ባደረጉት ንግግር የተማሪዎችን ተቃውሞ አውግዘዋል። ሐማስ ትምህርት ቤቶች ውስጥ እንደሚደበቅ እናውቃለን፣ ያላወቅነው የሚደበቀው ጋዛ ውስጥ ባሉ ትምህርት ቤቶች ብቻ ሳይሆን ዩናይትድ ስቴትስ በሚገኙ ሃርቫርድና ኮሎምቢያ በመሳሰሉ ምርጥ ዩኒቨርሲቲዎች ጭምር መሆኑን ነው ብለዋል።
የዋይት ሃውስ ቃል አቀባይ ካሪን ጃፒየር በበኩላቸው ለጋዜጠኞች በሰጡት ቃል ህግ ባከበረና በሰላማዊ መንገድ እስከተካሄደ ድረስ ሰዎች ሰላማዊ የተቃውሞ ሰልፍ ማድረግ መብታቸው ነው ብለዋል። የባይደን አስተዳደር ምንም አይነት ጸረ ሴማዊ ንግግርና ጥላቻ እንደሚቃወም ቃል አቀባዩዋ አክለው ገልጸዋል። የዛሬው ችሎት የተቀጠረው በጠቅላይ ቤተ ክህነት ጽህፈት ቤት ምክትል ስራ አስኪያጅ ሊቀ አላፍ ቀሲስ በላይ መኮንን እንዲሁም ያሬድ ፍስሐና ዳባ ገናና በተባሉ ሹፌራቸውና አጃቢያቸው ላይ ፖሊስ ለሁለተኛ ጊዜ በፍርድ ቤቱ በተሰጡት 7 የምርመራ ቀናት ውስጥ ያከናወነውን ምርመራ ለመመልከት ነበር። መርማሪ ፖሊስ ምርመራውን አጠናቆ መዝገቡን ለአቃቤ ህግ መላኩን በዛሬው ችሎት ላይ ገልጿል። መዝገቡ የደረሰው በዛሬው ዕለት እንደሆነ የገለጸው አቃቤ ህግም የክስ መመስረቻ የ15 ቀን ጊዜ እንዲሰጠው ጠይቆ ከተጠርጣሪ ጠበቆች ጋር ክርክር ተደርጓል። ከተጠርጣሪ ጠበቆች አንዱ ጠበቃና የህግ አማካሪ ብርሃኑ በጋሻው ስለ ችሎቱ ውሎ አስተያየታቸውን ሰጥተውናል። አቃቢ ህግ ምንድነው ጠርጥር ያለው የሚለው የሙስና አዋጁን ጠቅሶ ነው። ክስ መመስረት እንድችል 15 ቀን ይሰጠኝ የሚል ክርክር አንስቷል። ያም የሆነበት ምክንያት ደግሞ ከ10 ዓመት የሚያስቀጣ የወንጀል ድርጊት ስለሆነ በቂ ጊዜ ሊሰጠን ይገባል የሚል ክርክር አነሱ። በእኛ በኩል ደግሞ የሙስና ወንጀልን የሚሸፍን አይደለም ሶስቱም ተጠርጣሪዎች ማለት ነው። የእኛ ደንበኛ በቦታው ላይ ተገኙ ነው የእኛም ክርክር። የተገኙበት ምክንያት ደግሞ ያንን አካውንት ትክክለኛ ነው ትክክለኛ አይደለም የሚለው ለማጣራት ነው። እሳቸው ያንን ሰነድ ሐሰተኛ ይዘው መጥተው ለመገልገል አይደለም። ሁለተኛና ሶስተኛ ተከሳሾች ደግሞ ሹፌርና አብሯቸው የነበሩ ናቸው። እነሱ ደግሞ ይሄ ድርጊት ተፈጸመ በተባለበት አፍሪካ ህብረት ውስጥ ግቢ ውስጥም ያልነበሩ ናቸው፣ ውጭ የነበሩ ናቸው። ስለዚህ የእነሱ የዋስትና መብት ተጠብቆላቸው ውጭ ሆነው መከራከር ይገባቸዋል። እሳቸውም ቢሆን ደግሞ በቦታው ላይ ይሄ ድርጊት መፈጸሙን ሲያውቁ ለፖሊስ የጠቆሙት እሳቸው ናቸው። በተጨማሪም ደግሞ ይሄ ከአፍሪካ ህብረት ውስጥ ከሚገኘው ኢትዮጵያ ንግድ ባንክ ሊወጣ ነበር ተብሎ የታሰበው ዶላርን እሳቸው አልጻፉም፣ ፈርመው አላዘጋጁም፣ በእሳቸው ስም የተጻፈም አይደለም። ስለዚህ የተጠቀሰው አዋጅም አይሸፍንም፣ ክስ መመስረቻን ጊዜ ሊሰጥ አይገባም ብለን ሙግት አደረግን። ችሎት የቀረቡ 6 የተጠርጣሪ ጠበቆች ባነሱት ክርክር ደንበኞቻችን ወንጀለኛ መሆናቸው ገና ባልተረጋገጠበት ሁኔታ ዋስትና ሊከለከሉ አይገባም በማለት ተከራክረዋል። አቃቤ ህግ በምርመራ ወቅት ተሳትፎ እንዳለው ጠቅሰው የሚያውቀውን መዝገብ ተመልክቶ ክስ ለመመስረት ተጨማሪ 15 ቀን ጊዜ አያስፈልገውም፣ ክሱን አዘጋጅቶ መቅረብ ነበረበት ብለዋል። አቃቤ ህግ በምላሹ ባቀረበው መከራከሪያ ደግሞ መስሪያ ቤቱ በምርመራ ወቅት ለፖሊስ ድጋፍ ከማድረግ ያለፈ ተሳትፎ እንደሌለው በመጥቀስ በመሸኛ ዛሬ ደረሰኝ ያለውን የምርመራ መዝገብ ተመልክቶ ክስ የሚመሰርትበት ጊዜ እንደሚያስፈልገው አመልክቷል። ጠበቆች ባነሱት ሌላ መከራከሪያ ሐሰተኛ በተባለው ሰነድ ላይ የሶስቱም ተጠርጣሪዎች ስም እንዳልተጠቀሰ ገልጸው ይህም በወንጀል የማያስጠረጥራቸው ነው ሲሉ ተከራክረዋል። ሊቀ አላፍ ቀሲስ በላይ የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪና ቋሚ አድራሻ ያላቸው፣ ወደፊት ከተፈለጉ በማንኛውም ሰዓት ሊቀርቡ የሚችሉ መሆናቸውን በመጥቀስ ሁለተኛና ሶስተኛ ተጠርጣሪዎች ደግሞ በጉዳዩ ላይ ምንም ተሳትፎ የሌላቸው ናቸው በማለት ዋስትና እንዲፈቀድላቸው ጠይቀዋል። አቃቤ ሕግ በበኩሉ ከ10 ዓመት በላይ ሊያስቀጣ በሚችል ከባድ የሙስና ወንጀል መጠርጠር ዋስትና የሚያስከለክል መሆኑ ህጋዊና ስነ ስርዓታዊ ነው ሲል ተከራክሯል። የግራ ቀኝ ክርክሩን ያደመጡት የጊዜ ቀጠሮ ችሎቱ ዳኛ አቃቤ ሕግ የጠየቀውን 15 ቀን የክስ መመስረቻ ጊዜ ፈቅደው ችሎት መልስ ሆኗል። የአፍሪካ ህብረት ጉዳዩን በማስመልከት ከትናንት በስቲያ ማክሰኞ ባወጣው መግለጫ በኢትዮጵያ ንግድ ባንክ ካለው የህብረቱ ሂሳብ 6 ሚሊዮን 50 ሺህ ዶላር ለማጭበርበር የተደረገ ሙከራ መክሸፉን አስታውቋል። የአፍሪካ ህብረት ተቀጣሪ ያልሆነ ግለሰብ ለግንባታና ለውሃ ቁፋሮ ስራዎች በሚል የተጭበረበረ የክፍያ ትዕዛዝ ገንዘቡን ከህብረቱ የኢትዮጵያ ንግድ ባንክ ሂሳብ ለማውጣት ሞክሯል ሲል አመልክቷል። የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዲፓርትመንት የማጭበርበር ሙከራውን በተሳካ ሁኔታ በማክሸፍ ሊደርስ የሚችለውን ኪሳራ በማስወገድ ወስደዋል ያለውን ፈጣን እርምጃ እንደሚያደንቅም ገልጿል። ድርጊቱ የተፈጸመው ሚያዝያ 7 ቀን በኢትዮጵያ መዲና አዲስ አበባ በሚገኘው የአፍሪካ ህብረት ዋና መስሪያ ቤት ቅጽር ግቢ የኢትዮጵያ ንግድ ባንክ ቅርንጫፍ መሆኑን ህብረቱ ገልጾ የኢትዮጵያ የጸጥታ አካላት ተጠርጣሪዎችን ለይተው ጉዳዩ በህግ ሂደት ላይ እንደሚገኝ አመልክቷል። ቃል አቀባይ ማቲው ሚለር ብሊንከን የተኩስ አቁም እንቅፋት እየሆነ ያለው ሐማስ ነው ሲሉ አጽንኦት ሰጥተው መናገራቸውን ጠቅሰዋል። 7 ወራት በጠጋው ጦርነት ለበርካታ ሳምንታት የተኩስ አቁም ስምምነት እንዲደረግ የቀረበው እቅድ ሐማስ እስካሁን አልተቀበለም። ሐማስ የያዛቸውን ታጋዦች እንዲለቅና ባጸፋው እስራኤል ያሰረቻቸውን ፍልስጤማውያን እንድትፈታ የቀረበላቸውንም ሐሳብ የሐማስ ታጣቂዎች ተግባራዊ አላደረጉም። ብሊንከን ተኩስ አቁም ስምምነት ላይ ሊደረስ ባለመቻሉ ሐማስን ጥፋተኛ ቢያደርጉም
ደቡባዊ ጋዛ ራፋ ከተማ ላይ በምድር ጦር ጥቃት ለመክፈት የእስራኤሉ መሪ ያላቸውን ፍላጎት በተመለከተም ዩናይትድ ስቴትስ መቃወሟን እንደምትቀጥል ያሳውቋቸው መሆኑን ማቲው ሚለር አክለው ገልጸዋል። እስራኤል ራፋ ላይ ጥቃት በማካሄድ የሐማስ ታጣቂዎችን ለመደምሰስ እንደምትፈልግ አመልክታለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሐማስ የቀረበለትን የተኩስ አቁም ሐሳብ በመቀበል እቆረቆረለታለሁ ለሚለው የጋዛ ሕዝብ የተሻለ ሁኔታ እንዲመጣ ይፈልግ እንደሆነ ሊወስን ይገባል ብለዋል። ብሊንከን የእስራኤል ፕሬዚዳንት ዮሳክ ሄርዞግንም ያነጋገሩ ሲሆን አሁንም ወደፊትም የዓለም አቀፍ ማህበረሰብ ቅድሚያ ትኩረት ታጋቾችን ማስለቀቅ መሆን አለበት ሲሉ ሄርዞግ ተናግረዋል። ብሊንከን ፕሬዚዳንቱ ካነጋገሩ በኋላ በጋዛ የተያዙ ታጋቾች እንዲለቀቁ በመጠየቅ በስፍራው የነበሩ ሰላማዊ ሰልፈኞችን አነጋግረዋል። በደቡብ አፍሪካ ዋና ከተማ ኬፕ ታውን በመቶች የተቆጠሩ ሰዎች ለፍልስጤማውያን ድጋፋቸውን በመግለጽ ሰልፍ አካሂደዋል። ትናንት የዋለው የሰራተኞች ቀን አጋጣሚ በመጠቀም የድጋፍ ሰልፉን ያካሄዱት ሰዎች ከፍልስጤማውያን ጋር የትግል አንድነታችን እንገልጻለን የሚሉ ሰሌዳዎችንም አንግበዋል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በአትሎን ስቴዲየም በተካሄደው የሰራተኛ ማህበራት ኮንግረስ ትዕይንተ ህዝብ ላይም ንግግር አድርገዋል። ፍልስጤም ነጻ እንድትሆን የምንፈልገው ለህዝቡ ያለን ድጋፍ ጠንካራ በመሆኑ ነው ብሏል። የደቡብ አፍሪካ መንግስት የእስራኤል ሐማስ ጦርነት ከመጀመሩ በፊትም የፍልስጤምን ህዝብ በመደገፍና እስራኤልን በመተቸት ድምፁ ሲያሰማ ቆይቷል። እስራኤል በዌስት ባንክና በጋዛ በፍልስጤም ህዝብ ላይ የዘር መድሎ አስተዳደር ትከተላለች የሚለውን ደቡብ አፍሪካ ክስ ታስተባብላለች። ጋዛ ላይ የዘር ማጥፋት በመፈጸም ላይ ነች በሚል በዓለም አቀፍ ፍርድ ቤት ያቀረበችባትን ክስም አጥብቃ አስተባብላለች። በመጨረሻም የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ መንግስታቸው ከእስራኤል ጋር ያለውን የዲፕሎማሲ ግንኙነት እንደሚያቋርጥ ትናንት ረቡዕ አስታወቁም። ጋዛ ውስጥ በሚካሄደው የእስራኤል ሐማስ ጦርነት ምክንያት ሀገራቸው ከዛሬ ሐሙስ ጀምራ ከእስራኤል ጋር ያላትን የዲፕሎማሲ ግንኙነት እንደምታቋርጥ መሆኑን ፕሬዚዳንቱ አስታውቋል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ጋዛ ውስጥ ያለውን የከበደ ሰብአዊ ቀውስ ለማቃለል እስራኤል እርምጃ እንድትወስድ መጠየቃቸውም ይታወሳል። መመዘን የሚችል ተጨባጭ እርምጃ ስራ ላይ የማታወል ከሆነ ዩናይትድ ስቴትስ የቅርብ አጋሯ ለሆነችው የሚሰጠውን እርዳታ ላይ ቅድመ ሁኔታ ሊቀመጥ እንደሚችልም ፕሬዚዳንቱ አሳስበው ነበር። እስከ ቀን 2016 ዓ.ም በጋምቤላ ክልል በጆሮ ወረዳ ታጣቂዎች ባደረሱት ጥቃት 736 ቤቶች መቃጠላቸውንና 6100 ሰዎች መፈናቀላቸውን የክልሉ ባለስልጣናት አስታውቀዋል። የጆሮ ወረዳ አስተዳዳሪ አቶ ኡመድ ኡባንግ ለአሜሪካ ድምጽ በሰጡት ቃለ መጠይቅ በጥቃቱ ታግተው የተወሰዱ ሕፃናትም እንደነበሩ አስታውሰው እስካሁን በተደረገ ጥረት የተወሰኑትን ማስመለስ መቻሉን ተናግረዋል። ሕፃናት ምን ያህል ነበር የታገቱት? ሁለት ነበረ። አሁን በእጃችን 8 ደርሷል። 4 ይቀራል። ከ12ቱ 8ቱ ተመልሰዋል። የጋምቤላ ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ጋድቤል ሙን ደግሞ በጥቃቱ የሰዎች ሕይወት ማለፉን አውስተዋል። የቆጠሉ አሉ፣ የሞቱ አሉ። ወደ ብዙ ሰው ነው፣ ወደ 51 ሰው ሕይወቱ አልፏል። በኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፍ ጽህፈት ቤት ኃላፊ አቶ አቤል አዳነ በበኩላቸው ኮሚሽኑ በዚህ በተባለው በጆር ወረዳ ላይ በደረሰ ጥቃት ሰዎች መሞታቸውን ከዛም የዘለለ ሌሎች ጉዳቶች መድረሳቸውን መረጃዎች ከደረስን በኋላ በስፍራው በመገኘት የመረጃና ማስረጃ ማሰባሰብ ስራዎችን እያከናወንን ነው በአሁኑ ሰዓት የምንገኘው። በቅርብ ጊዜ ውስጥ ይህ ስራ ከተጠናቀቀ በኋላ የደረስንበትን የመጨረሻ ውጤት ያገኘናቸውን ግኝቶች ይፋ እናደርጋለን ማለት ነው። ከተባለው የታጣቂዎች ጥቃት ጋር በተያያዘ የተፈናቀሉት 6100 ሰዎች በቂ እርዳታ እያገኙ እንዳልሆነ በአኝዋ ዞን የጆሮ ወረዳ አስተዳዳሪው አቶ ኡመድ ኡባንግ ይናገራሉ። አሁን በቂ አይደለም። ቢቆሎ ዱቄት በፊት መጥቷል። አሁን ቢቆሎ ተከፋፍሎላቸዋል። ዱቄት የለም። ድስት፣ የረሲና ማንኪያ አሁን እየደረሰላቸው አይደለም። አሁን ተቸግረናል። ድጋፍ በጣም ያንሳል። አደጋ መከላከል አሁን ያደረገ ያለ እንቅስቃሴ የሚመጣውን እርዳታ ለተረጂዎች ለማድረስም የትራንስፖርት ችግር መኖሩን ያመለክታሉ። ትራንስፖርት ችግር አለ፣ ነዳጅም ችግር አለ። ምክንያቱም አሁን እኛን የምንጠቀሙ በዋ በሞተር ጀልባ ነው። በሞተር ጀልባ ነው። ስለዚህ የነዳጅ እጥረትም አለ። አንድ መኪና አሁን ከመጨራሽ ጨቃ ውስጥ ቀርቷል። አሁን ሎደር እየፈለግን ነው እንድናወጣ። የጋምቤላ ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊው አቶ ጋድቤል ሙን በበኩላቸው ለተፈናቃዮቹ በ2 ሚሊዮን ብር ወጪ የምግብና ሌሎች ድጋፎች እንደቀረቡላቸው አስታውቀዋል። መጀመሪያ ክልሉ መንግስት የተወሰነ ለጁር 2 ሚሊዮን ተመደበ። በክልል ደረጃ 860 ኩንታል በቆሎ ነው ድጋፍ የሰጠው እና 120
ሸራ 320 ጅባ 10 ኩንታል ሚትርክክ እና 30 ኩንታል ብሎኬ እና ሌሎቹ በአይነቱ ድጋፍ ተደርግላቸዋል። በኤብስ ትራንስፖርት ተደራሽ ላልሆኑ ተረጂዎች እርዳታውን በሞተር ጀልባ ለማድረስ የነዳጅ እጥረት መኖሩን የገለጹት አቶ ጋድቤል የዚህ ምክንያቱ በክልሉም ተመሳሳይ ችግር በመኖሩ እንደሆነ አስረድተዋል። ምግብ ነክ ያልሆኑ ሌሎች ቁሳቁሶች ግን በሚቀጥለው ሳምንት እንደሚደርሳቸው ጠቁመዋል። ለጋምቤላ ክልል ተፈናቃዮች በቂ እርዳታ አለመድረሱን የተናገሩት አቶ ጋድቤልሙን በተለይ መጪው ጊዜ የክረምት ወቅት መሆኑን ጠቅሰው ተፈናቃዮቹ መንግስታዊና መንግስታዊ ካልሆኑ ድርጅቶች የበለጠ እገዛ እንደሚሹ አመልክተዋል። ዛምቢያ ቢሮ ዋና ስራ አስኪያጅ ሞሪስ ኒያምቤ ለቪኦኤ በሰጡት ቃለ መጠይቅ የሙስና ይዞታ መለኪያ ሰንጠረዡ በዓለም አቀፍ ደረጃ የሚከናወን ወሳኝ ምርምርን የሚመረኮዝ መሆኑን ጠቅሰው በአሁኑ ጊዜ በሀገሮች መንግስታዊ ዘርፍ ውስጥ ያለውን የሙስና ይዞታ ለመመዘን ከየትኛው የሚበልጥ በስፋት በስራ ላይ እንደሚውል አስረድተዋል። ዛምቢያ has actually improved by 4 points. ዛምቢያ በሰንጠረዡ ላይ ደረጃዋን በአራት ነጥብ አሻሽላለች። ሰንጠረዡ ላይ ያለው ደረጃ እንግዲህ ከዜሮ እስከ 100 ነው። ዜሮ ከተሰጠህ የሙስና ደረጃህ በጣም መጥፎ ደረጃ ላይ ነው ማለት ነው። 100 ከተሰጠህ ደግሞ እንደ ሀገር ከሙስና በጣም የጸዳ ነህ። ባለፉት 10 አመታት ዛምቢያ በመጀመሪያ የነበራት ደረጃ እየወረደ ነበር። ከዚያ በኋላ ደግሞ በተለይ በተከታታይ ለ3 አመታት 33% ተሰጠን። አሁን ደግሞ አሻሽለን 37% አገኘን። ትራንስፓረንሲ ኢንተርናሽናል እንደሚለው በእንግሊዝኛ ኮራፕሽን ፐርሰፕሽን ኢንዴክስ በመጻር CPI የተባለው የሀገሮች ሙስና ሰንጠረዥ የሀገሮችን የመንግስታዊ ዘርፎች የሙስና አድራጎት በሚመለከት በኤክስፐርቶች የሚሰጡ ግምገማዎችንና የህዝብ አስተያየትን ተመርኩዞ ደረጃ የሚሰጥ ሰንጠረዥ ነው። በሙስና ደረጃ መዳቢው ሰንጠረዥ እንደሰፈረው ሙስና ማለት በታማኝነት ሊያገለግሉ የተቀበሉትን ስልጣን ለግል ጥቅም አላግባብ ማዋል ማለት ነው። እንደ አውሮፓውያን የዘመን አቆጣጠር በ2023 ዓመተ ምህረት የዓለም አቀፍ የገንዘብ ድርጅት IMF ዛምቢያን አስመልክቶ ያወጣው ሪፖርት እንደሚያሳየው ከ2015 እስከ 2021 በነበሩት ዓመታት በፕሬዚደንት ኤድጋር ቻጓ ሉንጉ ዘመነ መንግስት የወጡ ትላልቅ ጨረታዎችና የግንባታ ፕሮጀክቶች ወጪ ለሙስና እንዲመች ከመጠን በላይ ገዝፎ እንዲቀርብ ተደርጓል። ከዚህም ሌላ የመንገድ ስራን ለመሳሰሉ የመሰረተ ልማት ፕሮጀክቶች የተመደበ ገንዘብ ለሙስና አመቺ እንዲሆን መደረጉ እንደተደረሰበት የIMF ሪፖርት ይጠቁማል። በሙስና አድራጎት የተነሳ የዛምቢያ ምጣኔ ሀብት ከመጎዳቱም ሌላ በሀገሪቱ አመራር ላይ ያሉ ሴቶች በፖለቲካ ጉዳዮች ተሳትፎ እንዳያደርጉ መሰናክል እየሆነ ነው ሲሉ የዛምቢያ ብሔራዊ የሴቶች እንቅስቃሴ የሚባል ለሴቶች እኩልነት የሚሟገት መንግስታዊ ያልሆነ ድርጅት ያሳስባል። ጁሊየት ቺቡታ የተቋሙ ዋና ስራ አስኪያጅ ናቸው። እንዲህ ሲሉ ያስረዳሉ። It's now responding to what we have been አሁን የምንሟገትለት ጉዳይ ምላሽ ያገኘ ነው። ሴቶች በነጻነት መስራት እንዲችሉ ሙስናው መቀነስ እንዳለበት ስንሟገት ቆይተናል። ምክንያቱም ሙስና ባለበት ሁኔታ በአስተዳደር እንዲሁም በተለያዩ የአመራር ሂደቶች ውስጥ የሚሳተፉ ሴቶችን ቁጥር ይቀንሳል። ሙስናን እዋጋለሁ ብለው ቃል በመግባት ለፕሬዝደንትነት የተመረጡት ሃካይንዴ ሂቺሌማ ስልጣን ከተረከቡበት ጊዜ አንስተው ለሙስና ምንም አይነት ትግስት እንደማይኖራቸው አሳውቀዋል። ፌሊክስ ኢንክሉኩዛ የዛምቢያ የገንዘብ ሚኒስቴር ዋና ጸሐፊ ናቸው። መንግስታቸው ሙስናን መዋጋቱን በቁርጠኝነት እንደሚቀጥል በቅርቡ በዋሽንግተን በተካሄደ ስብሰባ ላይ አረጋግጠው ነበር። የባከኑ ሀብቶችን ለማስመለስ ከተለያዩ መስሪያ ቤቶች የተውጣጣ ተቋም መስርተናል። ከጸረ ሙስና ኮሚሽኑ በተጨማሪ ከህግ አስከባሪው ዘርፍም ከሌሎችም ቦታዎች የለየናቸው 21 ተቋማት አሉን። እነሱ የባከኑ ንብረቶችን ለማስመለስ በትብብር ይሰራሉ። የፕሬዚደንት ሃካይንዴ ሂቺሌማ ነቃፊዎች በበኩላቸው በሙስና ወንጀል ክስ ኢላማ የሚደረጉት የፖለቲካ ተቃዋሚ ናቸው። ይህ የቀደመውን አገዛዝ ሰዎች ለማሳደድ እና ለማዋከብ የሚደረግ ነገር ነው በማለት ይተቻሉ።
የዛምቢያ ፕሬዚደንት ቺሌማ በበኩላቸው ጸረ ሙስና ትግሉ የፖለቲካ ተቃዋሚዎቻቸውን ለማጥመር ተብሎ የታቀደ እንዳልሆነ በመግለጽ ያስተባብላል። በሚል ለጥቂት የሌሎች ፓርቲ አባላት የመንግስት ኃላፊነት ቦታዎችን ለተፎካካሪ ፓርቲ አባላት በሰጠበት ወቅት ከአማራ ብሔራዊ ንቅናቄ አብን አባል የተመረጡትና ለአማራ ክልል ባህልና ቱሪዝም ቢሮ ኃላፊነት የተሾሙት አቶ ጣይር ማምር ነበሩ። አቶ ጣይር ሰሞኑን ከስልጣናቸው ተነስተው በአቶ መልካሙ ጸጋይ መተካታቸውን የአገር ውስጥና የውጭ መገናኛ ብዙሃን ዘግበዋል። ከሁለት ቀናት በፊት ዜናው እንደተሰማ ስልክ የደወልንላቸው አቶ ጣይር ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን ጠቁመው ለተጨማሪ ቃለ ምልልስ ለትላንት ቀጠሮ ሰጥተውን የነበረ ሲሆን ደጋግመን ብንደውላቸውም ስልካቸውን ስላላነሱ ልናገኛቸው አልቻልንም። አቶ ጣይር ይህን ሹመት ያገኙት ከሁለት ዓመት ከሰባት ወራት በፊት ሲሆን የአሜሪካ ድምፅ የተመለከተውና በክልሉ ፕሬዚዳንት አቶ አረጋ ከፍያለው የተጻፈው የስንብት ደብዳቤ አቶ ጣይር ከሚያዝያ 11 2016 ዓ.ም ጀምሮ ከስልጣናቸው መነሳታቸውን ይገልጻል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አየላና ውጤ አቶ ጣይር በግል ምክንያት ከስድስት ወር በፊት መልቀቅ ያስገብተው መልቀቃቸውን ለብዙሃን መገናኛዎች መናገራቸውን ገልጸው አስተያየቱን ተቃውመዋል። እንደ ክልል መንግስት ያነሳበት ምክንያት በዝርዝር ያነሳው አካል ቢናገር ጥሩ ነበረ። በግል ጉዳያቸው አመልክተው እንደለቀቁ ከወራት በፊት እንዳመለከቱ የተደረገ ነው እየተዘገበ ያለው ነገር አይደለም። ፈርዛ ማጠር አመራር ተነስታ አዲስ ተሾመ ዜና በቂ ነበር። የተነሱበት ምክንያት ዝርዝር ነገር መግባት ውስጥ ባይገባ ጥሩ ነበረ። ከተገባ አይቀር ግን አከጠየቃችሁም ትክክለኛው ምክንያት እኔ ወደዚህ ተቋም ከመጣሁ አንድ አመት ሆኖኛል። እሳቸው ከኔ አንድ አመት ከስድስት ወር ቀድሞ ነው ቢሮ ኃላፊ የሆኑት። በዚህ አንድ አመት ውስጥ በርካታ ችግሮች ነበሩ። ካለፈው አመት መጨረሻ ጀምሮ ስንገመግብን የቆየ ነው እንደ ተቋም። በአንድ በኩል ተቋሙን ቢሮ ላይ ሆኖ የሚመራው ቢሮ ኃላፊ አልነበረውም። እዚህ አይኖርም፣ አይመጡም። ወደ ባህር ዳር ለወራት ያክል ቢሮ ላይ የሉም። ሁለተኛ በሚመጡ ጊዜ የሚፈጸሙ ድርጊቶች ደግሞ ትንሽ የተቋሙን ሀብትና ንብረት ምክንያት ከሚዳረጉ ድርጊቶች ስለነበሩ ከበጀት አጠቃቀምን እና ተቋሙን ውጤታማ ሆኖ በመምራት ረገድ በእነዚህ ሁለት ጭብጦች የሚያጠነጥኑ በውስጡ ብዙ መገለጫ ያላቸው ነገሮችን አንስተን እሳቸውን ገምግመናል። እንደሚስተካከሉ ቃል ገብቶ ነው አዲሱን በጀት አመት የጀመርነው። ነገር ግን ከዛ በኋላ ባለያት ይሄ ችግር እየተባባሰ ነው ሄደው። ይሄ በመሆኑ ምክንያት ክልሉ መንግስትም በተለያየ መልኩ አሳውቀናል። መጨረሻም ዛሬ ወር በተካሄደ የክልል ምክር ቤት ጉባኤ ከጉባኤ በፊት የቋሚ ኮሚቴዎች ተቋማት የሚከታተሉ ቋሚ ኮሚቴዎች ባሉበት በዝርዝር ግምገማ አንስተናል እና ቋሚ ኮሚቴው ማምኖበት ለክልሉ መንግስት አሳውቋል። ከዛ በኋላ የክልሉ መንግስትም ተወያይቶ ከኃላፊነት እንዳነሳቸው እኛ መረጃው ከሰማን ቆይተናል። አቶ አየለ ቢሮ የአመራር ችግርና የበጀት አጠቃቀም ጉድለት እንዳጋጠመው በመግለጽ የክልሉ መንግስት ጣልቃ ገብነት በደብዳቤ መጠየቃቸውን ገልጸዋል። ለምሳሌ የባለፈው አመት የ2015 በጀት የተቋሙ በጀት በአራት ወር ውስጥ ነው ያለቀው። ከዛ በኋላ ለስምንት ወር ተቋሙ በጀት ሚባል የለው። ስምንት ወር ሙሉ መደበኛ ስራውን እንኳን ያልሰራ ተቋሙ የነበረው 2015። ይህን በጉድለት እንደሆነ ምንሰራ ባለፈው አመት ስንገመግም ለምሳሌ አዲስም ስለሆንኩ ለቀጣይ በጀት አመት እንዳይደገም ነበር። የበጀት አመራር ጉድለቶች አሉ። ሌሎች ዝርዝር ጉዳዮችን አዲስ ነው ያላቅም መለከተው አካል የሚያጣራው ሆኖ ግን በእንደዚህ አይነት መንገድ በጀት አይመራም። የተቋም በጀት ያለው ስናት አመቱ ሙሉ ተቃቁቶ ይመራል እንጂ አራት ወር ጨርሶ ተቋምን ያክል ስምንት ወር መዝጋት ተገቢ አይደለም። በሚቀጥለው በጀት አመት መታረም አለበት። ሁለተኛ የጎደለውን በጀት እንኳን በጋራ እንኳን ክልሉ መንግስት ጠይቆ ስራ እንዳይሰራ እዚህ ተቀምጠው እየመሩ አይደለም። ለሶስት ወር ለአራት ወር ምንም አይነት ኮሚኒኬሽን የላቸውም። ቢሮ አይመጡም። ከስድስት ወር በላይ በአይን እንኳ ተያይተናናቅ ያንድ ቢሮ ቢሮ ላይ ስመንግት ይባለሽ መጥተውም አያውቁም። ሰው በግምገማ እንደተነሱ ነው የማውቀው። እሱም ብቻ ሳይሆን በግምገማ ከመነሳትም ባለፈ መጣራት የሚገባቸው ምርመራ የሚያስፈልጋቸው ኦዲቲንግ የሚያስፈልጋቸው ጉዳዮችን ጠቅሰን ለክልሉ መንግስቱ ደብዳቤ ጽፈናል በእኔ ፊርማ። አቶ ጣይር መሐመድ በቀረቡባቸው ክስና ወንጀላዎች ዙሪያ ምላሽ እንዲሰጡን ለማድረግ በእጅ ስልካቸው ላይ በመደወልና በጽሁፍ መልእክት በመላክ ይህ ዘገባ አየር ላይ እስከዋለበት ድረስ የተለያየ ሙከራ ብናደርግም ሊሳካልን አልቻለም። ሌላ ክልል ጆር ወረዳ ከአንድ ወር በፊት በታጣቂዎች በተፈጸመ በተባለ ጥቃት 51 ሰዎች መገደላቸውንና 12 ህጻናት ታግተው መወሰዳቸውን የገለጸው የወረዳው አስተዳደር ከታገቱት ህጻናት እስካሁን ስምንቱ መለቀቃቸውን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጥቃቱ የሰዎች ህይወት ማለፉንና የንብረት ጉዳት ማጋጠሙን የሚያሳዩ መረጃዎች እንደደረሰው ጉዳዩን ማጣራትም እንደጀመረ ገልጿል።
ከግጭቱ ጋር በተያያዘ የተፈናቀሉ 6100 ሰዎች በቂ እርዳታ እየደረሳቸው እንዳልሆነ ያለው የትራንስፖርት ችግር በሰብአዊ እርዳታ ስርጭት ላይ እንቅፋት መፍጠሩን አስተዳዳሪው ተናግረዋል። የክልሉ አደጋ ስጋት ስራ አመራር ቢሮ በበኩሉ እስካሁን ድረስ ለተፈናቃዮች የምግብ እርዳታ እየቀረበ መሆኑን ገልጾ ምግብ ነክ ያልሆኑ ድጋፎች ደግሞ በሚቀጥለው ሳምንት እንደሚደርሳቸው ጠቁሟል። ስመጥር የጃዝ ሙዚቀኞች እንደተወለዱበት የሚነገረው የሚያዝያ ወር የጃዝ ወር ተብሎ ይዘከራል። በአውሮፓውያኑ የወሩ የመጨረሻ ቀን ደግሞ ዓለም አቀፍ የጃዝ ሙዚቃ ቀን ተብሎ ይከበራል። በ20ኛው መቶ ክፍለ ዘመን መባቻ ላይ በአፍሪካ አሜሪካውያን እንደተጀመረ የሚነገርለት የጃዝ ሙዚቃ የበርካታ ባህሎች ህብር እንደሆነና የዓለምን ህዝብ አንድ የማድረግ አቅም እንዳለው ታምኖበት ቀን ተሰይሞለት እንዲከበር በዩኔስኮ ተወስኗል። የዘንድሮው ክብረ በዓል ማክሰኞ ሚያዝያ 22 ቀን በኢትዮጵያ የዩናይትድ ስቴትስ ኤምባሲ ውስጥም በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ ተገኝተው ንግግር ያደረጉት በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ የጃዝ ሙዚቃ በ1930ዎቹ በአሜሪካውያን አማካኝነት በኢትዮጵያ እንደተዋወቀ አውስተው በየጊዜው እድገት እያሳየ መምጣቱን ተናግረዋል። ይህ የሙዚቃ ስልት በዩናይትድ ስቴትስና በኢትዮጵያ የ120 አመታት የዲፕሎማሲ ግንኙነት ታሪክ ውስጥ ሚና እንዳለውም ገልጸዋል። ይህን ሲያስረዱም በሚያዝያ ወር ከተወለዱ የጃዝ ፈርጦች አንዱ የሆነውን የዱክ ኤሊንግተንን የኢትዮጵያ ጉብኝት ከታሪክ አጋጣሚዎች ውስጥ እንደ አንድ ማሳያ ጠቅሰዋል። Duke Ellington visited Ethiopia in 1973 and performed with Mulatu Asake, the father of Ethio Jazz. Duke Ellington በ1973 ኢትዮጵያን ጎብኝቶ ከኢትዮ ጃዝ አባት ሙላቱ አስታጥቄ ጋር ተጫውቷል። በእውቁ የዩናይትድ ስቴትስ የጃዝ ሙዚቃ ሰው ሉዊስ አርምስትሮንግ ሳችሞ በተሰየመው ማዕከል የፎቶ ኤግዚቢሽን ላይ ዱክና ሙላቱ አብረው ሲጫወቱ የሚያሳዩ ፎቶዎችን አይቻለሁ። በጃዝ ታሪክ ውስጥ በጣም ትኩረት የሚስበው ጉዳይ ጃዝ ከመነሻው ጀምሮ በዓለም ዙሪያ ያሉ ሙዚቀኞችንና የሙዚቃ አይነቶችን በማሰባሰብ በየቦታው አዲስና ልዩ ነገርን መፍጠር የሚያስችል መሆኑ ነው። ጃዝ ዛሬም ድረስ እያደገና እየተሻሻለ ቀጥሏል። ይህ በ120 ዓመታት የዩናይትድ ስቴትስና የኢትዮጵያ የሁለትዮሽ ግንኙነት ውስጥ የአሜሪካና የኢትዮጵያ ሙዚቀኞች አንዳቸው በሌላቸው ላይ ተጽዕኖ በማሳደር በአንድነት ሲጫወቱ ከሁለቱም የተውጣጡ የሙዚቃ ቃናዎችንና አማራ ክልል ሰሜን ጎጃም ዞን ጎንጂ ቆለላ ወረዳ በደህንነት ስጋት ስማቸው በይፋ እንዳይጠቀስ የጠየቁ የጎንጂ ቆለላ አንደኛ ደረጃ ትምህርት ቤት መምህር ካለፈው ወር ጀምሮ የደሞዝ ክፍያ በመቋረጡ ችግር ላይ መውደቃቸውን ነግረውናል። እንኳን አሁን ለአንድኛው ተቋርጦ ቀደምም እንኳን የሚመጣው ደሞዝ ይህን ያህል እዚህ ግባ ያው በአቅም ልክ ስለሚኖር ነው እንጂ እዚህ ግባ የሚባል ኑሮ አይደለም እየተኖረ የነበር። የባስ ብሎ አሁን ከዚህ ሁለት ወር መቅረቱ ግን ልጆች አሉን፣ ሌላ ቤተሰብ አለን የምናግዛቸው። ከዚህ ጋር ተያይዞ በጣም ተቸግረናል። አሁን ካለው ወቅቱ ጋር ተያይዞ በዚያው ወረዳ ገረገራ ሁለተኛ ደረጃ ትምህርት ቤት መምህር የሆኑትና ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ የጠየቁ መምህር ባለፉት ሁለት ወራት ደሞዝ ባለመከፈሉ መጪውን የፋሲካ በዓል ያለ ጾም መፍቻ እንደሚያልፉት ተናግረዋል። አስተማሪው ሌላ የስራ እድል የለውም። ይችን የወር ደሞዙን አምኖ ነው እየሰራ ያለ ከእጅ ወደ አፍ ኑሮ ማለት ይች ደሞዝ ናት፣ ሌላ የለው። የደረሰብን ችግር ምንድን ነው? ጤፍ የለም፣ ሳሙና የለም፣ ዘይት የለም፣ ስኳር የለም። አስፈላጊ ነገር በሙሉ ቆሟል። አሁን የሚበላ ነገር ሳይኖር አመት በዓል አይታሰብም። በትንሹ ከዶሮ እስከ በግ ነው፣ ከፍ ሲል በሬ ነው። እኛ ግን አሁን የእንቁላል በጋ የለም። በአማራ ክልል የቀጠለው ግጭት በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ችግር መፍጠሩን የተለያዩ የሰብአዊ መብቶች ተሟጋች ድርጅቶች ሲያሳውቁ ቆይተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ጥቅምት መጨረሻ ባወጣው ሪፖርቱ በአማራ ክልል አንዳንድ አካባቢዎች በጸጥታ መደፍረስ ሳቢያ የተለያዩ ወረዳዎችን የሚያገናኙ የየብስ መጓጓዣዎች በመቋረጣቸው በቁጥርም ውስን በመሆናቸው የተነሳ በንግድና በማህበራዊ እንቅስቃሴ ላይ ተጽዕኖ መፍጠሩን ማመልከቱ ይታወሳል። ችግሩ መኖሩን ያመኑት በሰሜን ጎጃም ዞን የጎንጂ ቆለላ ወረዳ አስተዳዳሪ አቶ ጌታቸው ደገፋው በጸጥታ ችግር ምክንያት የሂሳብ ባለሙያዎች ቢሮ ገብቶ ለመስራት ፈቃደኛ ባለመሆናቸው መፈጠሩን አስረድተዋል። ምንድነው ራሱ የቻለ ፔሮል ተሰርቶ ወደ እኛም ጭምር መምጣት ስላለበት ይህንን ሊያደርግ የሚተቋሙ ላይ ሰው ሙሉ በሙሉ ተቋሙ ላይ ያሉ ሰዎች አሉ። ይህን ፍመርሱ የሚባለው እነሱን የሚመራቸው ውስጥ ያሉ ሰዎች አሁን ቅሬታውን እየተቀበለ ችግሩ እንዲፈታ እያደረገ
ያለ አጠቃላይ ያሉ ነገሮች እኛ ጋር ኮንታክት የሚያደርጉ የመምህራን ማህበር አመራሮች ናቸው። ተወክለው እንኳን ይሄንን ነገር ደሞዝ ብቻ ለማስከፈል ፍራት አለ። እዚህ ጫካ ካለው ቡድን እንዲመቱና ሊገሉና ሊያፍኑና ሊታሳም ጭምር ስላለ ለምን ቴሮር ሰራ ብሎም ጭምር መታሉ የሚል ሀሳብ ጭምር ያላቸው ብዙዎች ስለሆኑ ለዚያ ነው ደሞዛቸው የዘገየባቸው ማለት ነው። ራሱን የቻለ ጊዜያዊ መፍትሄ አሁን እየሰጠን ነው። ከወቅቱ የጸጥታ ችግር አኳያ ስማቸውን በይፋ እንዳንጠቅስ የጠየቁን የጎንጂ ቆለላ አንደኛ ደረጃ ትምህርት ቤት መምህርና የወረዳው የመምህራን ማህበር አባል መሆናቸውን የገለጹልን አስተያየት ሰጪ በወረዳው ከ1000 በላይ መምህራን በከፋ ችግር ውስጥ እንደሚገኙ አመልክተዋል። ከአንደኛ እስከ ሁለተኛ ደረጃ 52 ትምህርት ቤት ነው ያለ። መምህራን ብዛት 1182 መምህር ነው ያለ። ይሄ በሙሉ አልተከፈለውም። ባላወቅነው ነገር እንደዚህ እየተጎላለ መፍትሄ ሊሰጠን አልተቻለም። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽህፈት ቤት በምህጻሩ ዩኤን ኦቻ ባለፈው ሳምንት አርብ ባወጣው ሪፖርት እንዳስታወቀው በአማራ ክልል በቀጠለው ግጭት በምስራቅና በምዕራብ ጎጃም እንዲሁም በደቡብ ጎንደር ዞኖች ከሚገኙ ትምህርት ቤቶች 89% የሚሆኑት ተዘግተው ይገኛሉ። ባለፉት 2 ወራት ደሞዝ እንዳልተከፈላቸው ገለጹ ይላል ዘገባው። በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ላለፉት 2 ወራት ደሞዝ እንዳልተከፈላቸው የገለጹ ከ1000 በላይ የሚሆኑ መምህራን ችግር ውስጥ መውደቃቸውን ተናግረዋል። በወረዳው በሚገኙ 52 የአንደኛ እና ሁለተኛ ደረጃ ትምህርት ቤቶች የሚያስተምሩት መምህራኑ ኑሯቸውን የሚገፉት በወራዊ ደሞዛቸው ብቻ በመሆኑ ዩኒቨርሲቲ ለሚማሩ ልጆቻቸው የሚላክ ገንዘብ ጨምሮ ቤተሰቦቻቸውን ለመደገፍ እንደተሳናቸው ገልጸዋል። ቡድን የስነ ተዋልዶ መብትን የምርጫ ዘመቻ ዋናው ጉዳይ አድርጎ በመንቀሳቀስ ላይ ነው። የፍሎሪዳ ግዛት አዲሱን ሕግ ተግባራዊ ባደረገበት ዕለት ምክትል ፕሬዚደንት ካማላ ሃሪስ በግዛቲቱ የምርጫ ዘመቻ አድርገዋል። ይህ ለነጻነት የምናደርገው ትግል ነው። አንድ ግለሰብ በራሱ ሰውነት ላይ ለሚያደርገው ነገር መንግስት ሳይሆን ግለሰቡ ራሱ እንዲወስን የሚያደርግ ትግል ነው። የፍሎሪዳው አዲስ የውርጃ ሕግ በአገሪቱ ካሉት ተመሳሳይ ሕጎች ሁሉ ጠበቅ ያለ ሆኖ ተገኝተዋል። በመሆኑም በህዳር ወር በሚደረገው ምርጫ ድምፅ ሰጪዎች የሥነ ተዋልዶ መብት በግዛቲቱ ሕገ መንግሥት ይካተት እንደው ድምፅ ይሰጣሉ። 2 ዓመታት በፊት የአገሪቱ ጠቅላይ ፍርድ ቤት የውርጃ መብትን የሚጠብቀውን ሕግ ማንሳቱን ተከትሎ ግዛቶች የየራሳቸውን ሕግ በማውጣት ላይ ናቸው። በጠቅላይ ፍርድ ቤቱ ውሳኔውን ካሳለፉት 6 ዳኞች ውስጥ 3ቱ የተሾሙት በቀድሞው ፕሬዚደንት ዶናልድ ትራምፕ ነው። እንደገና ምክትል ፕሬዚደንት ካማላ ሃሪስ በመላ ሀገሪቱ በየግዛቱ በስነ ተዋልዶ መብት ላይ ጥቃት ተዘንዝሯል። ኃላፊነቱንም የሚወስደው ማን እንደሆነ መረዳት አለብን። ይህን የሚያደርጉት የቀድሞ ፕሬዝዳንት ዶናልድ ትራምፕ ናቸው። ትራምፕ አዲሱ የፍሎሪዳ ሕግ ከመጠን በላይ የጠነከረ እንደሆነ ቢናገሩም ሕጉ በየግዛቶቹ ለመውጣታቸው ምክንያት መሆናቸውን ግን በኩራት ይናገራሉ። Many states will be different. Many will have a different እንደ ግዛቶቹ የተለያየ ሊሆን ይችላል። በርካታ ግዛቶች የተለያየ የሳምንታት ገደቦች ሊኖራቸው ይችላል። አንዳንድ ግዛቶች ይበልጥ ወጋጥባቂ ግጋት ሊኖራቸው ይችላል። በስተመጨረሻ የህዝብ ውሳኔ ነው ተፈጻሚ የሚሆነው። ልባችሁ የሚነግራችሁን ተከተሉ ወይም ሃይማኖታችሁን ወይም እምነታችሁን ተከተሉ። ፎርት ፒርስ በተባለውና በፍሎሪዳ በሚገኘው የማዋረጃ ክሊኒክ የተገኘችው ጀርኔካ በአዲሱ ሕግ ምክንያት ወጣት ሴቶች ሕይወታቸውን ያጣሉ የሚል ስጋት አላት። ይህ ማለት በርካታ ሞት ይኖራል። እንደ እውነቱ ከሆነ 6 ሳምንት በጣም አጭር ጊዜ ነው። ጽንስ ማስወረድ ግን በሕጋዊም ሆነ በሕገ ወጥ መንገድ መቀጠሉ አይቀርም። በየመንገዱ ሊፈጸም ይችላል። አደገኛም ይሆናል። የክሊኒኩ ባለቤት ካንደስ ዳይ እንደሚሉት ሕጉ ተግባራዊ ከመሆኑ በፊት ብዛት ያላቸው ታካሚዎች ወደ ክሊኒኩ ጎርፈው ነበር። የ6 ሳምንት ገደቡ እጅግ ጠንካራ እንደሆነም ይናገራሉ። ብዙ ሴቶች 6 ሳምንት እስከሚሆናቸው መጸነሳቸውን ላያውቁ ይችላሉ። የወር አበባቸውን ካላዩ ከጸነሱ 4 ሳምንታቸው ሊመስላቸው ይችላል። በአልትራሳውንድ ስናያቸው 6 ሳምንት ሞልቷቸው እናገኛለን። ታካሚዎች ደግሞ በ2 የተለያዩ ቀናት መመርመር አለባቸው። በክሊኒኩ ደጃፍ ላይ የተሰባሰቡት የውርጃ ተቃዋሚዎች ወደ ክሊኒኩ የሚገቡ ሴቶችን ትኩረት ለማግኘትና ለማናገር ይሞክራሉ። ታሚ ሃሊ የተባሉ ሴት ወይዘሮ የግል ተሞክሯቸውን ያጋራሉ። I'm here because abortion has hurt me.
And I certainly don't want to see other women hurt. እዚ ከተገኘውት ጽንስ ማስወረዴ ጎርቶይን ስለነበረ ነው። ሌሎች ሴቶች እንዲጎዱ አልፈልግም። ገብተው ውርጃውን ፈጽመው ሲወጡ ሌላ ሰው ሆነው ነው የሚወጡት። ህይወታቸውን እንደወትሮ መቀጠል ቢሹም ከውርጃውም በኋላ ያላቸው ህይወት በፍጹም ጥሩ አይሆንም። ውርጃ እንዲቆም ማድረጉ በርካታ የሪፐብሊካን ድምጽ ሰጪዎችን የሚያነቃቃ ጉዳይ ቢሆንም ተቀራራቢ በሆነው ፕሬዝዳንታዊ ፉክክር ጉዳዩ የያዘውን ፖለቲካዊ አደጋ ዶናልድ ትራምፕ ይገነዘባሉ። Always go by your heart, but we must win. We have to win. ሁሌም ልባችሁን ተከተሉ። ማሸነፍ ግን አለብን። እየተዳከመ ያለ ሀገር ነው ያለን። ያንን ማስቆም አለብን። ሀገራችንን ታላቅ እናደርጋለን። በኮንግረስ ያሉ የሪፐብሊካን አባላት ቡርጃ በመላ ሀገሪቱ እንዲታገድ ይሻሉ ሲሉ ምክትል ፕሬዝደንት ካማላ ሃሪስ ተናግረዋል። ትራምፕ ግን ይህ አስፈላጊ እንዳልሆነ ይከራከራሉ። ምክንያቱም ይላሉ ግዛቶች የየራሳቸውን የውርጃ ህግ ማውጣት ስለሚችሉ። ችግሩ መኖሩን ያመኑት የቆንጂ ቆለላ ዋና አስተዳዳሪ አቶ ጌታቸው ደገፋው በአካባቢው ባለው የጸጥታ ችግር ምክንያት የሂሳብ ሰራተኞች ቢሮ ገብተው ለመስራት ፈቃደኛ ባለመሆናቸው የተፈጠረ መሆኑን አስረድተዋል። በአሁኑ ወቅት ከመምህራን ማህበር ጋር በመነጋገር አዲስ ሰራተኞች ተመድበው ችግሩን ለመቅረፍ ጥረት እየተደረገ እንደሚገኝም አመልክተዋል። ካቻቱሮቭ ወደ ጋዜጠኝነት የገባው በመንግስት የሚተዳደሩት የቴሌቪዥን ጣቢያዎች ላይ የማይሰሙ ዜናዎችን ለሩሲያውያን ወገኖቹ ለማቅረብ በማሰብ ነው። ሩሲያ ዩክሬንን ወረረችናም ታዲያ ሞስኮ ውስጥ የሚገኙ ጋዜጠኞችን ስራ አደጋች የሚያደርጉ አዳዲስ ገደቦችን ጣለች። Every independent media in Russia was thinking how to ጦርነቱ በተጀመረ ጥቂት ቀናት ውስጥ በመታገዱ እያንዳንዱ ነጻ ሚዲያ መቀጠል ስለሚችልበት መንገድ ማውጣት ማውረድ ይዟል። ካቻቱሮቭ ዛሬ በስደት ከሚገኙ በግምት ቁጥራቸው ከ1500 በላይ የሚሆኑ የሩሲያ ጋዜጠኞች ውስጥ አንዱ ነው። እርሱና ባልደረባው የሚሰሩበት ኖቫያ ጋዜጣ በአውሮፓ በዚህ ዓመት ፓሪስ ላይ ሶስተኛ ቢሮውን ከፍቷል። በሁለት ሰዎች የሚንቀሳቀስ ሲሆን ይህን መሰል ቢሮዎችና ሌሎች መገልገያዎችን እንደርሱ በስደት ላይ ከሚገኙ የሙያ አጋሮቹ ጋር በመጋራት ይሰራሉ። ካቻቱሮቭ በዩክሬን በመካሄድ ላይ ያለውን ጦርነት ትኩስ መረጃዎች ጨምሮ አውሮፓና ሩሲያ ነክ ዜናዎችን በአገር ውስጥ ላሉና ከአገር ውጭ ላሉ አንባቢዎቹ ያቀርባል። ሩሲያ ውስጥ ይህን መሰሉ ዜና ብርቱ ሳንሱር ይጠብቀዋል። በአንጻሩ ማህበራዊ ሚዲያ አመቺ ሁኔታ ፈጥሮለታል። It's indeed very hard to get information from Russia. Not only because we're not physically there, but also because በአካል እዚያ ባለመሆናችን ብቻ ሳይሆን ሩሲያ ውስጥ በተቀላላው መረጃ ማግኘት በጣም አዳጋች ነው። እኛ የማንመረጥ መገናኛ ብዙሃን በመሆናችንም ለኛ መረጃ የሚሰጡ ሰዎች ያለ ጥርጥር አደጋ ሊገጥማቸው ይችላል። ኖቫያ ጋዜጣ ሞስኮ የማይፈልጉ በሚል ከፈረጀቻቸው በድርዘን የሚቆጠሩት የመገናኛ ብዙሃን ውስጥ አንዱ ነው። ይህም